የጋሻ ድምጽ ሬዲዮ ነው። የማህዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ህዝብ የጋሻ ድምጽ ሬዲዮ በሳምንት አራት ቀን በ15360 ኪሎ ሄርስ ወይም 19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ አንድ ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ። ኔስት ሊንክ ውራስና ክቡራን የጋሻ ማራ ድምጽ ራዲዮ ተከታታዮች እንደምን አላችሁ? የካቲት 7 ቀን 2015 ዓ.ም ዝግጅታችንን ጀምረናል። በዛሬው ዝግጅታችን ከጎጃም መስመር እንዲሁም ደግሞ በሸዋ በኩል ከደብረ ብርሃን በአባይ በኩል ደግሞ ከጎንደርና ከጎጃም ወደ አዲስ አበባ አትገቡም ስለሚባሉ አማራዎች ይሆናል። ያለፉት 6 ቀናት ወደ አዲስ አበባ መግባት አትችሉም በሚል መንገድ ላይ እየተጉላሉ ይገኛሉ። ያክምና ወደ አዲስ አበባ ሲመጡ ከነበሩት መካከል የአንድ ሰው ህይወትም አልፏል። ጋዜጠኛ አባይ ዘውዱ ለምንድነው አማራዎች ወደ አዲስ አበባ አይገቡም በሚል ከተጓዦች ጋር ቆይታ አድርጓል። ተከታተሉት፣ ግብዣችን ነው። ላለፉት አራት ቀናት ያሉት ተዘግቶ የሰነበተው መንገድ በአምስተኛው ቀኑ የካቲት 6 ቀን 2015 ዓ.ም ስለመከፈቱ መረጃዎች ደርሰውናል። ምናልባት ላለፉት አራት ቀናት የነበረውን ወከባና ክልከላን በተመለከተ ከአይን እማኞች መካከል አንዱን በቀጥታ ስልክ መስመራችን አስገብተናል። የሚነግረን ነገር ይኖራል። እንድትከታተሉን በአክብሮት እጠይቃለሁ። ተከታተሉ እንደምናለ። እግዚአብሔር ይመስገን አባይ፣ እንደናለን። ደህና ነኝ፣ ደህና ነኝ። እስኪም ከየትኛው ወደ የትኛው ወስዶ መስመር ነው ዝግ ተደርጎ የሰነበተው? በዚህ ምክንያት በዜጎች ላይ በተለይ በአማራ ህዝብ ላይ እየደረሰ ያለውን ግፍና በደል እንዴት ነው የምትገልጸው? ከአዲስ አበባ ወደ ሞጆ የሚወስደው መንገድ ለአራት ቀን ተዘግቶ አሁን በአምስተኛ ቀኑ ዛሬ አገልግሎት መስጠት ችሏል። በነገራችን ላይ ይህ መንገድ የተዘጋው ትናንት እንደሰማነው ከሆነ በፌዴራል መንግስት ነው የሚባል ነበረ። ግን በፌዴራል መንግስት እንዳልሆነ የዘጋው የኦሮሚያ ክልል መንግስት እንደሆነ የዘጋው ለማረጋገጥ ችለናል። እኔም በአካል ሄጄ ፖሊሶች ተዛማያች እያለው የኦሮሚያ ክልል ፖሊስ ሰራዊት አባል ነው የሚለው ማሪያቸው በአጠገባቸው ቆሜ ማረጋገጥ እንችያለን። የሚሰቡት የኦሮሚያ ክልል ፖሊሶች ናቸው እና ላይ ጭምር በዚሁ ላይ ምንድን ነው እርሶ ወደ የት አካባቢ ተጉዞም ይህንን የተመለከቱት የት አካባቢ? ከአዲስ አበባ ወደ ምንጃር ነበር ሚሄድ ወደ ቤተሰቦች ጋር። ከአዲስ አበባ መውጣት ይቻላል፣ መግባት ነው የማይቻለው። አሁን በሌላ በስመር ያየነው ነገር ምንድን ነው የአዲስ አበባ መታወቂያ